ሰላም ወዳጆቼ እንዴት ናችሁ? ኦኬ ቼክ እያደረኩ ነበርና ቪዲዮውን ላያችሁ ሀሳቤን እንደተካፈላችሁ ለሰብስክራይበሮቼ ሰብስክራይብ ላላረጋችሁ አመሰግናለሁ። ዛሬ ስለ ሳተርን ወርሺፕ ፓርት 2 ትንሽ ነገር ለማለት አስቤያለሁ። ፓርት 1 ላይ ብላክ ኪዩብ ሳተርን ወርሺፕ ምን እንደሚያገናኛቸው ታይም ሚክሳቸው በተቻለኝ መጠን አስረድቻለሁ። ሌላ ጊዜ በሰፊው በተለይ ስለ ታይም ሜትሪክሱ አስረዳለሁ። ዛሬ የሳተርን ወርሺፕን ይዞ ዓለማችን ላይ የተነሱ የጥንት ስልጣኔዎች፣ ካልቸሮች እና ንግርቶቻቸው ወይም ሜዞቻቸውን የተወሰነ ለማካፈል አስቤያለሁ። አብራችሁኝ። ኦኬ ሳተርን እንደሚታወቀው ዘጎድ ኦፍ ብዙ ኔም ነው የሚሉት፣ ባለ ብዙ ስም አምላክ ይባላል። ሁሉም መንገዶች ወደ ሮም ነው የሚያመሩት ወይም ወደ ሳተርን ነው የሚያመሩት ይባላል። ኢንፋክት ሳተርን ሴታን ተመጋጋቢ ነው እንትኑ በስፔሊንጋቸው እንኳን ማለት ነው። አሁን ከኖህ ፍለድ በፊት ወይም ከታላቁ ነው ውሃ የሰው ልጅ ከመጥፋቱ በፊት በሄኖክ ያን ዘመን ማለት ነው የነበሩ ትልልቅ ስልጣኔዎች አሉ። አትላንቲስን ብናይ በዛን ሰዓት የነበሩ ስልጣኔዎች ናቸው። በጠቅላላ መሰረታቸው የወረዱት መላእክትን የተከለከለ ዊዝደም ኖሌጅ ተጠቅመው ነው አንድ ጫፍ ወጣ ስልጣኔ ሲያደርጉ የነበሩት ማለት ነው። ነገር ግን መነሻው እንትኑ የተከለከለ የተረገመ ነገር ነውና በሁሉም ስልጣኔዎች ውስጥ ላስታም እንደነገርኳችሁ ስልጣን አምላክን ያልዳዳበት የሰው ስልጣኔ አይገኝም። አዞፍ ቱዴይ እንዳሁንም እንደ ዘመናችን ሳይንስ ማለት ነው ወደንም ጠላንም ያው ያለንበት የዘመን ሂሳብ የሳይንስ አይዲያዎችን የሚቀዱት በኋላኛው ዘመን ከነበሩ የሚስቲክ ኮምፒቲሽኖችና ሀሳቦች ነው። በዚህ ዙሪያ ሰፋ ያለ ነገር ስለሚፈልግ ሌላ ጊዜ እንመለስበታለን። ኤኒዌይስ ሁሉም ከየጥንት የነበሩት ስልጣኔዎች አሁን አዚቲክስ ማያም ስልጣኔ ፔሩ ላይ በጣም ትልልቅ ስልጣኔዎች ነበሩ። ሁሉንም አንድ የሚያደርጋቸው ግን ወርሺፕ የሚያደርጉት ፀሐይ ነበር ወይም የፀሐይ አምልኮ ነበር የነበራቸው። ፀሐይ ከተማ ምናምን የሚባሉ ከተሞች ነበሩ ደቡብ አሜሪካ ላይ ማለት ነው። እዚህ እኛ አካባቢ የፀሐይ አምልኮ ነው እንደነበረ የሚያሳዩ አንዳንድ ማስረጃዎች አሉ። ለምሳሌ አክሱም ሐውልት አንዱ ነው። ስለ ናምሩድ በሰራሁት ክሊፕ ላይ ስለ አክሱም ሐውልት ተናግሬያለሁ። አክሱም ሐውልት በምንም መልኩ ከክርስትና ጋር አይገናኝም። ቦታው ላይ ሄዳችሁ ብታዩ ይሄን አስጎብኞቹ የሚነግሯችሁ እናንተም ባይናችሁ የምታዩት በሰዓቱ ያ ሐውልት በቆመበት ሰዓት የነበሩት ሰዎች ያመልኩ የነበረው የፀሐይ አምላክ ነው። ይሰዋ የነበረው ዋሊያ ነው እና ያን በድንጋይ ጽሑፎቻቸው ላይ በስዕልም ቀርጸውታል። ምንም ከክርስትና ጋር የሚያገናኘው ታሪክ የለም። ታሪክ ከፍለምቱ አክሱም ትሆናለች የሌላ ታሪክ ፖርሽን ነው። ያኛው ሌላ ታሪክ ፖርሽን ነው። ኢዛናና ሳይዛና ክርስትናን ሳይቀበሉ አብርሃ ወአጽብሃ
ሳይባሉ በፊት የነበረ ስልጣኔ ነው። ያ ስልጣኔ በትንሽ ጊዜ የባዕድ አምልኮ ወደ ሀገራችን ገብቶ ነበር ማለት ነው። እና ከክርስትና ጋር የሚያገናኘው ነገር የለም። ግን እንደ ስቴት ሪሊጅን ሆኖ አይገለጽም። ለምሳሌ አሁን ባቢሎን፣ ኢጅፕት የሚነሱት በዚህ ፔገን ወርሺፕ ነው። በቃ ስቴት ሪሊጅናቸው ሆኖ ነው የሚገለጸው። ኢትዮጵያ ውስጥ ግን እንደዛ አይደለም። ያው ትንሽ ትንሽ ፊቸራቸው ግን ይታያል። እንደምንም ብለው እና ሐኪም አበበች እሱን ክርስቲያናይዝ ለማድረግ ይሞክራሉ። ስለ ናሙድ በሰራሁት ክሊፕ ላይ እሱን ግልጽ አድርጌያለሁ። ያላያችሁ ካላችሁ ኦኬ። እና የጋራ መገለጫቸው እነኛ ስልጣኔዎች የፀሐይን በማምለክ ነበር ማለት ነው። ግን ፀሐይ ስንል አሁን ዛሬ እኔና እናንተ የምናያትን ፀሐይ አይደለም። አሁን ሜሶፖታሚያም አዜቴክስ ላይ በስዕል ቀርጸው ያስቀምጡልን አምላካቸው ወይም የዛን ጊዜ ፀሐይ ብለው ያመልኳት የነበረችው ፀሐይ ራውንድ ሼፕ ያላት ቀለበት ያላት ነገር ነው እና ፕላኔተሪ ሲስተም ውስጥ ቀለበት ያለው ብቸኛ ነገር ደግሞ ሳተርን ነው። ሳተርን ነው እንደ ፀሐይ የሚያመልኩት ወይም ደግሞ ፀሐያቸው ሳተርንን ነበር በድብቅ የሚያመልኩት ማለት ነው። ሳተርን ወርሺፕ ከእያንዳንዱ ስልጣኔ ጀርባ የነበረ ነው። እንዴት ከኖህ ፍለድ በኋላ እንዴት ቀጠለ የሚለው አሁን ስለ ናሙድ ባወራሁበት ክሊፕ ተናግሬያለሁ። ግን አሁን የባቢሎን ስልጣኔ ኢሚዲየትሊ ከኖህ በፊት የነበረው ስልጣኔ ከጠፋ በኋላ የፎሬን ኤንጀልስ ክፋትና ኃጢአታቸው የቀጠለው በባቢሎን ነው፣ በናምሩድ በኩል ማለት ነው። ናምሩድ ነበር ያስቀጥል የነበረው ታወር ገንብቶ ወደ እግዚአብሔር ለመግባት ብዙ እንትን ያደረገው። ኖት ኦንሊ ዳት ናምሩድ ሚስትም እናትም ነበረችው። አንድ ነች። ሚስቱም እናትም ሳሚራሚስ ትባላለች። ሰይጣን እንግዲህ እግዚአብሔርን መሆን የሚፈልገው ኦልዌይስ በእግዚአብሔር ንግርቶች ውስጥ ወይም ስለ እግዚአብሔር የተነገሩ ትንቢቶች ውስጥ ስለ ክርስቶስ በተነገሩ ትንቢቶች ውስጥ ሁሉ ራሱን አሶሽት አድርጎ ለመገኘት በየዘመኑ ሞክሯል። አንዱ ናምሩድ ነው። ናምሩድ በተለያዩ ካልቸሮች ላይ በተለያየ ነገር ተዘርፏል። ግብጽ ላይ ኦሳይረስ እና አይሲስ ሆነው ይገኛሉ። ነገር አቴቴ እንደምትባል ተናግረዋል። እና አፍሮዳይቲ ፍሪያ ምናምን ራሳቸውን በተለያዩ ካልቸሮች ውስጥ ሴትና ወንድ እያደረጉ ይቀጥላሉ ማለት ነው። ነገርየው ግን አንድ ነው። ሴጣን ነው። ሴት ሆኖ ሲገለጽ የሆነ ስም አለው፣ ወንድ ሆኖ ሲገለጽ የሆነ ስም አለው። እንደዛ ብላችሁ ተረዱት እንጂ ብዙ አይደለም። አንድና አንድ ነው። ሁሉም አምላክ ሁሉም ዳይቲ ወደ ሳተርን ነው የሚገባው። ሳተርን ነው መሰረታቸው። ከክርስቶስ ልደት በኋላ እንዴት ሳተርን ሜል እንደቀጠለ ለማየት ይረዳን ዘንድ ግዴታ ስለ ገና በዓል ማውራት አለብን። አሁን የሰው ልጅ በቃ የገና በዓል የክርስቶስ የተወለደበት በዓል አዳም ነፃ የወጣበትን ትልቅ በዓላችንን እነሱ ሀይጃክ አድርገውት ከራሳቸው ዳይቶች ጋር ሼት አድርገው ነው የሚያከብሩት። ዊኪፒዲያ ላይ ዲሴምበር ውስጥ የተወለዱትን የአማልክት ብዛት ብታዩ ይገርማቸዋል። ኦልሞስት ኦሳይረስም ኦራይንም ግብጽ ላይ ነሺቫም ሁሉም ዳይቶች የተወለዱት ዲሴምበር ላይ ነው።
የሆነ ነጩ ዓለም አሮን ነው ጀስት ራሳቸው አሁን በሆነ መልኩ ብቻ ከክርስቶስ ልደት ጋር አሶሼት አድርገው ይመስሉበታል ማለት ነው። እኛ እንኳን የኦርቶዶክስ ቲቺንግ እንደ ነጩ ዓለም ሳይሆን የምታከብረው ልደቱን በመዘከር የሰውን ልጅ ነፃ መውጣት የአዳምን ነፃ መውጣት በማስታወስ ነው የምታከብረው እና ሃይማኖታዊ ይዞ ይበዛል። ነጮቹ ጋር ግን የገና አባት የሚባል ጢሙ የበዛ ሽማግሌ አለ። ይህ ኢምፖርታንት ፊቸር ነው። ይህ ሽማግሌ ኦልሞስት ሳተርን በየካልቸሮች ውስጥ የሚገለጽበት ፊቸር ነው። አንዱ ሳተርን ማጭድ የያዘ ጢም ያለው ትልቅ ሽማግሌ ተደርጎ ነው የሚወከለው እና ልጆችን ይሰበስባል፣ ልጆችን ይወዳል። በቃ በልጆች ተከቦ ነው የሚታየው። ኢንፋክት ልጆችን ጋር ይታያል ማለት ወይም ልጆች ይወዳል ማለት ይሄ ክሪስማስ ላይ ፕሬዘንት እንደሚያደርጉልን በፍቅር ምናምን ሳይሆን ልጆች ይሰውለታል፣ የልጆች ደም እየጠጣ ነው ግብሩ የሚወጣለት ለማለት ነው። ሜታፎሪካሊ የሚነግሩ ማለት ነው። ሶ ይህ ሽማግሌ ሆኖ ነው የሚገለጸው ወይም ሎርድ ኦፍ ዘ ሪንግ የሚሉታል እና አሁን በኢጂፕሽያን ሜቶሎጂ ላይ አንድ አምላክ አላቸው፣ ጣዖት አላቸው። ቲንክ ሰን ራ ይባላል። በኢጅፕት ሜቶሎጂ ውስጥ ወይም በኢጅፕት ንግርት ውስጥ የፀሐይ አምላካቸው ራ ይባላል። በግማሽ ጭልፊት ወይም የስር ነገር ነው፣ ግማሽ ሰው ነው። በእጁ ማጭድ ይዟል። ማጭዱ የሚወክለው አዝርዕት ምናምን አይደለም፣ ሳይክልን ነው የሚወክለው። ምን አይነት ሳይክልን? ማታ ሃርቨስት ያደርጋል። ሃርቨስት የሚያደርገው የሰው ልጅ ነው፣ ህይወትን ነው። የሰው ልጅ ህይወት ነው ሃርቨስት የሚያደርገው። ምክንያቱም እነሱ ላይፍ ይሰጣል፣ ላይፍ ይወስዳል የሚል ቀሽም የሆነ አመለካከት አላቸው። ልክ በሂንዱ ሺቫ የሚባል አምላክ አለ እና ጋድ ኦፍ የዲስትራክሽን አምላክ ነው፣ የሪቨርዝ አምላክ ነው እና ሞትና ህይወትን ይወክላል። በዳንሱ ይታወቃል። በእጁ ዙሪያ ክብ የሰራ እባብ አለው እና እባቡ ታይምን እንደሚወክል ተነጋግረናል። ምክንያቱም የሰው ልጅ ወደዚህ የጊዜ ስርዓት የገባው በእባቡ በኩል ስለሆነ ያንን ጊዜ ይሄ የሰው ልጅ ትራንዚሽናሊ ወደ እነሱ የጊዜ ስርዓት የገባበትን ጊዜ ራሱን በሚበላ እባብ ይወክሉታል። ምን ማለት ነው? ራሱን ይበላል። ሳይክል እየሰራ አዲስ ነገር አይፈጥርም። ሳይክል እየሰራ ራሱን እየበላ ሞትን ይሞታል ነው ነገር። ማለት የሚበላ ነገር ያልቃል። በመጽሐፍ ቅዱስ እንደምናውቀው ቃሉ እንደሚነግረን በቃ በመጨረሻ ላይ ሞትን ይሞታሉ፣ ለዘላለም ወደማያባራ እሳት ይጣላሉ። እስከዛ ድረስ ግን ጊዜያቸውን ራሳቸውን በራሳቸው እየበሉ ይቀጥላሉ። ይሄ ጊዜ አሁን በስሪ ዳይሜንሽን ውስጥ የሚታየው ጊዜ ምንም ከፀሐይ በታች ያለው ጊዜ አዲስ ነገር የሚፈጠርበት ነገር አይደለም። የሳይክል ነው። ይመሻል፣ ይነጋል፣ ይወለዳል፣ ይሞታል። ምንም አዲስ ነገር የለውም። ለሰው ልጅ የተፈጠረው የጊዜ ስርዓት ገና ከክርስቶስ ምጽአት በኋላ የሚገለጥና የሚታይ ነው የሚሆነው። ይህንን ጊዜ በእባብ ይወክሉታል እና ይህንን የሚወክል በሂንዱ ሚዝ ውስጥ ያለው አምላክ ሺቫ ይባላል። አሁን ስዊዘርላንድ ሰርን የሚባል ሃይድሮን ኮላይደር አለና የዛ ኤምብለም ነው አድርገው አቁመውታል። የተማሩ ሰዎች እዛ ሲሄዱ ሳይንቲስቶች ሲሰሩ እንዴት ሃይማኖት ነክ ነገር ቆመ ብሎ አለመጠየቃቸው ግን ይገርመኛል። ምክንያቱም ሳይንስ ከሃይማኖት የራቀ ነው የሚሉን። ኢንፋክት ግን
ሳይንስ እንደውም መሰረቱን ያደረገው የጥንት ሃይማኖታዊ ቲቺንጎች ላይ ነው። የሚርቀው ከክርስትና ቲቺንግ ነው። ከክርስቶስ ነገር ከክርስቶስ አሰራር ከእግዚአብሔር ህልውና ነው የሚርቀው እንጂ ከሚስቲክ ቲቺንጎች ርቆ አያውቅም። ኦኬ አንድ ሁለት ክሊፕ እኔና ተመልሰን እንገናኛለን። Important to the occult. So let's examine this closer and break down all of its parts and also what it can be molded into. Now keep in mind while we're going through this that I'm not making any of this stuff up. I'm just explaining to you where some of these occult symbols come from and what they actually represent. So if we look at the hexagonal shape, we can divide it up into multiple pieces and form various different shapes from it. Right off the bat, you can notice that the hexagon easily forms 6 three-sided triangles. Again, we have 6 parts and 3s surrounding, giving us again 666 symbolism. From here, we can begin to form a three-dimensional shape. By taking away 3 of these sections, you can see the formation of a cube. This cube represents a lot of things, but I want you guys to focus on the fact that this cube represents a prison, a box that we are trapped in, the matrix, if you will. This prison is the flesh that we are born into. It represents the sinful worldly dimension that we currently live in, that is manipulated and controlled to an extent by Satan. Just take a look at this giant glass cube that Apple put up. The Apple logo, if you aren't familiar, actually represents the original sin of Adam and Eve eating the forbidden fruit. That's why it's an apple with a bite taken out of it. That's what that represents. It represents the original sin, the sin that we are all now trapped into, the prison of sin, the flesh that we are trapped in. And when you take into account the fact that it's in the middle of a glass cube, which symbolically represents the prison, you have the original sin behind the walls of this cube prison. Do you get it? Now, you may not have ever noticed it, but there are actually people who worship these cubes, and they're found all over the world. They are embedded into our society. Everywhere you look. The Bible tells us not to love the world or the things in it. But Satan wants you to do the exact opposite. Satan wants you to love this world. He wants you to love earthly things. He wants you to worship the prison that you are in, the prison of the flesh. And that is why he deceives people into worshiping this cube, and why he associates this cube or the cube with a positive message. Now, when considering this cube and its satanic significance, also bear in mind that a two-dimensional cube is a square, and a square is also found all over the place, particularly in logos. Now, if we draw a line connecting the corners of the square, we form an X. Now, what does this represent? Well, think about a pyramid. If you are looking down onto a pyramid from the sky, you see what appears to be a square with an X through the middle of it. And an X is another representation of Saturn. I hope you guys are starting to realize at this point that all these different symbols all coincide with each other, and they all come back to Satan. So, some of you might know where I'm going with this. What was Jesus crucified on? He was crucified on an X. Okay. እንደሰማችሁ ዋናው ነገር የኪዩብ ጉዳይ ነው ለእነኚህ ሰዎች ነው። ለእኛ ለክርስቲያኖች ደግሞ ኪዩብ ምንድን ነው ብለን ብናይ
የተከፈተ መስቀል ይሆናል ማለት ነው። ኪዩብ ሲከፈት መስቀል ነው የሚሆነው። አንፎልደድ የሆነ ኪዩብ መስቀል ነው የሚሆነው። አሁን ዶቶችን ኮኔክት አድርጉ እና ደሆል እነኚህ ሰዎች የሚሰሩት ያለው መሴጃቸው ይገባቸዋል። ፓርት ዋን ላይ እንደነገርኳቸው ከኪዩብ ጋር ራሳቸውን አሶሺየት ሲያደርጉ ከፕሪዝን ጋር ያገናኙታል። ምን ማለት ነው? ኪዩብ ወርሺፕ ራሳቸውን የትሪ ዳይሜንሽናል እስረኞች ነን ብለው ነው የሚገልጹት። ለሰውም ወዛ ውስጥ ገብቷል። በአዳም በውድቀቱ በጥፋቱ ወደዛ ገብቷል። በክርስቶስ ሞት ምክንያት ግን የአዳም እስራት የኪዩብ እስረኝነቱ በትሪ ዳይሜንሽን የኃይል የጊዜ ግዝፈት ቋጠሮ ተፈቶለታል ወይም ተከፍቶለታል። ምክንያቱም መስቀል ላይ ነፍሳትን ሁሉ ሰብስቦ ይዞ ወጥቷል። ጋይስ ሪሜምበር ከክርስቶስ ልደት በፊት ምርጫ የሚባል ነገር የለም። እግዚአብሔር ግን የተከተለም ከእግዚአብሔር ሕግ የወጣም ጻድቅም ኃጥእም በጠቅላላ ወደ ሴጣን ነበር የሚገባው። ወደ ዛ ስሪ ዳይሜንሽናል እስር ቤት ነበር የሚገባው። ነፃ ምርጫ ነፃ ፍቃድ የሚባል ነገር አልነበረም። አልቲሜትሊ ሴጣን የመጨረሻ ግቡ የሰው ልጆችን ምርጫ ማሳጣት ነው። የክርስቶስ ውድ ስጦታ ለሰው ልጆች በነፃ ያልመጣን ነፃነት መስጠት ነው። ነፃነታችን በነፃ አይደለም የመጣው፣ በክርስቶስ ሞት ነው የመጣው። ነፃ ምርጫ አለን። በአዲስ ኪዳን የነፍሳችን ነገር በእጃችን ነው። ያንን ያገኘነው ክርስቶስ መስቀል ላይ ኪዩቡን ከፍቶት ሞቶ ነው። በክርስቶስ በመስቀሉ የአዳም የእስራቱ ኪዩብ ተከፍቷል ማለት ነው። ይህንን ካልን ዘንድ ቮሊዩም ፓርት ዋን ላይ ኪዩብ ወርሺፕ አሶሲዬሽን ከተለያዩ ሃይማኖቶች ጋር ሳውራ ሜቢ ሙስሊሞችም ሆናችሁ ክርስቲያኖች እንዳትነዱብኝ፣ እንዳታዝኑብኝ። ምክንያቱም እኔ ጀስት ሃይማኖቶቹ መጥፎ ናቸው፣ ባዕድ ናቸው ወይም ከሴጣን ጋር ያገናኛሉ እያልኩ አይደለም ያለሁት። ሴጣን ግን በሆነ መልኩ ሃይማኖቶቹን ኢንፊልትሬት አድርጎ መገለጫው አድርጎ ይታይባቸዋል ነው። አንደኛ አብርሃሚክ ሪሊጅን እንደመሆናቸው ሼር የሚያደርጓቸው የጋራ ባህሪዎች አሉ። ኦልሞስት ጁዳይዝም ቁርአን ጋር ከፍተኛ ተዛምዶ አለው፣ ወይም ከሰብናትኝ ጋር ከፍተኛ ተዛምዶ አለው። በሜዝ ደረጃ አሁን በቲዎሎጂም ደረጃ ጁዳይዝምም ገና መሲሁን እየጠበቀ ነው። በኢስላሚክ ቲቺንግም ኢሳ ገና አልተወለደም። ኢንፋክት ኢሳ አምላክ አይደለም፣ ነብይ ነው። በዚህ ደረጃ ይተሳሰራሉ። ስለ ኪዩብም ሳነሳ መካ ላይ ስላለውም ኪዩብ ሳነሳ በመጥፎ እንዳታዩብኝ፣ ጀስት ነፃ በሆነ ማይንድ ዶቶችን ብቻ ኮኔክት እያደረግን እየተማማርን እንቀጥል እንጂ ስለ ሃይማኖቶቹ እኔ ምንም እያልኩ አይደለም ያለሁት። ኦኬ ሶ አሁን የዘመናችን ሳይንስና ቴክኖሎጂ ጊዜው እየተመነደገ መሄደው ወደ ዲጂታል ወርልድ የሰው ልጅ እየገባ ሞር በስጋና
ይህ በሚጨበጥ ነገር ያለው እንቅስቃሴ ሁሉ እየቀነሰ የሰው ልጅ ራሱን ዲጂታላይዝ ሊያደርጉት ክሎዝ ሸዋብ እና ኤለን መስክ እየተጣደፉ ነው ያሉት። ምድራችን ላይ አሉ የተባሉ ሳይንቲስቶች፣ የምድራችን ሊቆች፣ ፊዚስቶች ተሰባስበው አንድ ቦታ ከትመዋል። ስዊዘርላንድ በፈረንሳይ ቦርደር አድርጎ ሰርን የሚባል በዚህ አካባቢ ያው ሰርን የሚባል ትልቅ ተቋም አለ። የምርምር ላብራቶሪ ነው። የዓለማችንም ትልልቅ ባለ አእምሮዎች፣ ፊዚስቶች፣ ሳይንቲስቶች ሁሉ ሰብስቦ ይዟል። የክሊፔ ከቨር ያደረጉት የሺቫ ሐውልት የሚገኘው በዚህ በሰርን በሚባለው ላብራቶሪ መግቢያ ላይ ነውና ሺቫ የዲስትራክሽን እና የሪቨርዝ አምላክ ነው። እንደ ክሮኖስ እንደ ሳተርን የጊዜ ባለቤትነትን የሚገልጹበት ዳይቲ ነው እና ሰርን የሚባለው ቦታ ላይ መተው ቆመውታል። የዘንድሮ የሳይንስ ኢሊቶች ሃይማኖተኞች ናቸው ማለት ነው። ምክንያቱም ሳይንስ ከሃይማኖት የራቀ ነው ብለው ኤቲስቶች ከሆኑ በኋላ ለባዕድ አምልኮ የሚጋባው ወይም የሚቀርበውን ሺቫ ግን ላብራቶሪያቸው በር ላይ አምጥተው ገትረውታል። ስቲል የሁማኒቲ አሁንም ለምን ወይም እንዴት ብሎ አልጠየቀም። ኤኒዌይስ እዚህ ቦታ ላይ አሁን የዘመናችን ልክ በየዘመኑ ሁሉ ስልጣኔ ጫፍ ላይ ደርሶ ነው የሚጠፋውና በናምሩድ ጊዜ ተሰራ ጫፍ ላይ ወጡ፣ ሰለጠኑና ወደ እግዚአብሔር ቀስት ምናምን ወርውሮ ጠፉ። አትላንቲያውያንም እንደዛው በጣም ጫፍ ወጣ ስልጣኔ ነበር የአትላንታውያንም መጥፊያቸው ሆነ ማለት ነው። አሁን በዘመናችንም በእድሜያችን ሰርን ላይ ያለው ኦፕሬሽን ምድርን እስከ መጨረሻ ድረስ ሊያጠፋት እንደሚችል ራሳቸው ሳይንቲስቶቹ እየነገሯቸው ነው። የዓለማችን ባለ ጭንቅላት አሁን ባለ አእምሮ የሚባለው ከአልበርት አንስታይን እኮ የሚያደርጉታል አንዳንዶች። ስቲቨን ሆኪንግ ተው ብሎ አስጠንቅቋቸዋል። በዛ ሰር ላይ የምታደርጉት ኦፕሬሽን የሰው ልጅን ህይወት የምድራችንን ህይወት እስከ መጨረሻ ድረስ ሊያጠፋ ይችላል፣ ተው አትነካኩ ብሎ አስጠንቅቋቸዋል። ሌላም አንድ አሜሪካዊ ኒልስ ታይሰን የሚባል ጥቁር ፊዚስት አለና እሱም ተው እያለ ነው። እነኚህ ሰዎች የሚነካኩትን ያውቃሉ፣ የሚያደርጉትን ያውቃሉ። አፍተር ኦል ምክንያቱም መናፍስቱን አምጥተን ወይም እኛ ወደ መናፍስቱ ዓለም ገብተን እዛ ያለ ሪሶርስ ወደዚያ ምትን መጠቀም እንችላለን የሚል ኮምፕሊትሊ በቃ የሴንቲ ውስጥ የገባ ነገር ነው የተገበሩለት። ይህንን ደጋግሞ ተናግረዋል። ከዛሬ 2 ዓመት ወይም 3 ዓመት በፊት ነው እንግዲህ ዌብ ኮምፒውተር ሲመረቅ ወይም ኳንተም ኮምፒውቲንግ ወደ ስራ መግባቱን ሲያበስሩ በቃ መናፍስቱን ማምጣት እንችላለን ብለው ቀለል አድርገው ሲናገሩ ነበር። ይህንን ነው ተው እያላቸው ያለው ማለት ነው። እና ሰርን ላይ ያለው ያ ቦታ ሰምሃው ከሳተርን ጋር ሊንክ አድርጎ የሚከፍተው ፖርታል አለ። ወርም ሆል ክሬት እናደርጋለን ይላሉ ፊዚስቶቻቸው። የተለያዩ ቴዎሪዎች አሉ፣ በስፋት እመጣበታለሁ። ኳንተም ፊዚክስ ኳንተም ፊዚክስም ጋር በተገናኘ ጠንከር ያለ ክሊፕ ለማዘጋጀት እየሰራሁ ነው ያለው፣ በደንብ አስረዳለሁ። ለጊዜው ግን ወርም ሆል ክሬት አድርገናል።
ምን ማለት ነው? መናፍስቶቹ ጋር ፓርቲክል አግኝተናል ነው አርሞል ክሬት አድርገናል ነው የሚሉት። ያው ከመናፍስቱ ዓለም ጋር መገናኘት ይችላል እያሉ ነው፣ እንደ ቀልድ ማለት ነው። የዘንድሮ ሳይንቲስቶች መንፈሳውያንም ጭምር ናቸው። ለነገሩ ጸባቸው ከመንፈስ ቅዱስ እና ከእግዚአብሔር ጋር ነው እንጂ ሜቶዶሎጂያቸውና አስተምሯቸው ሁሉ ከጥንት ባቢሎናውያን ኦከልቲክ የሆነ ስፒሪቹዋል ቲቺንግ እንደሚመነጭ አሁን የገለጡት መጥተዋል። ሌላው ምንድነው? ወደፊትም ክሊፖች የተለያዩ ክሊፖችን አዘጋጃለሁ ለማዘጋጀት ወስኛለሁ፣ ማለት እንደ እግዚአብሔር ፈቃድ። ጀስት ከኔ ጋር ይሄንን ክሊፕ ስትሰሙ ዶቶችን ማነሳቸውን ዶቶች አብራችሁን ኮኔክት ለማድረግ ሞክሩ። ከዛ የሆነ ዶቶቹ የሚስሉት ፒላር አለና እዛ ፒላር ላይ እንገናኝ፣ እንማማርበት። እኔ የፖለቲካም አጀንዳ የለኝም፣ የሃይማኖትም አጀንዳ የለኝም። በመጥፎ እንዳትተረጉሙብኝ ለማለት ነው። ባይ been saying all along. Einstein made scientific history by recognizing that we really live in 4 dimensions by adding time to the mix. Time is a physical property. We know that we live in at least 10. That's the current dimensions. 4 of them are directly, we can experience them. But we know there's 6 others that we can't get at directly, but we know we can infer their existence mathematically. What makes that provocative to people who've discovered that is that a Hebrew sage by the name of Nachmanides, back in the 13th century, predicted that from studying the text of Genesis. He concluded that our universe has 10 dimensions, only 4 are knowable, to use his term, and 6 are not knowable to us. And I find that fascinating because we've spent hundreds of millions of dollars on atomic accelerators to discover what Nachmanides did by studying the text. So the 10, some say 11, there's some debates among mathematicians about details, but there's awareness within the advanced scientific community that we live in more than just the 4 dimensions that we directly experience. And that in Genesis 3, when God declares war because of the fall of man, the creation was made subject to the bondage of decay, the entropy laws and all of that. Apparently we're somehow tied to God's curse on everything we know about the creation is post-curse. Prior to the curse, it may have had 10 dimensions, and for some it was fractionated. So that some of us tend to regard those 6 inaccessible dimensions as the domain of things like angels, the domain of paranormal behavior. For what is happening in that collider is an astounding thing. So I want to read something to you this morning from what's called a theoretical physicist. This man, his name is Stephen Hawking. He's well known throughout the world. Anyone that has anything to do with nuclear energy or has anything to do with physics knows this man. And he is one that some rate even on the level of Einstein and of that level. And so I'm going to read to you what this man has to say about what's happening right now in CERN, Switzerland. Listen carefully. These are the words of Stephen Hawking. He recently warned the reactivation in March of CERN's Large Hadron Collider could pose grave dangers to our planet. The ultimate reality, check, we are warned. Hawking has come straight out and said the God particle, and this is what you've heard referred to time and again as the Higgs boson particle, the God particle found by CERN could destroy the universe. Now let that settle in. This man is an atheist, and he says there is no God. Yet he says that what's happening right now in CERN, Switzerland, and I'll give you what they're trying to do in a moment, what's happening at this very minute
in CERN, Switzerland, has the potential to destroy the universe. This is a theoretical physicist. Now, physicists come in all kinds of sizes. Astrophysicist Neil deGrasse Tyson has also sounded the alarm in a hypothetical manner by telling anyone who might want to blow up a planet how to do so is this CERN's attempt to do so by attempting to recreate the Big Bang within a man-made structure. This has frightened Stephen Hawking so much. Do they know that they know that they know what they are doing? Ask yourself,